ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የመኮረኒ ሳላድ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ሳላዱን ለማዘጋጀት የሚያስፈልገን የተቀቀለ መኮረኒ ቲማቲም ያገኘነው መጠቀም እንችላለን ኪውከምበር ወይም ኪያር አቮካዶ ሽንኩርት ፐርስሊ ትንንሽ የቆስጣ ቅጠል አረንጓዴ ቦለቄ ዋልነቱ እንደ ምርጫችን ነው አለማስገባትም አለመጠቀምም እንችላለን በመጀመሪያ የሳላዱን ማጣፈጫ ነው የምንሰራው የሚያስፈልገንም 1 የሾርባ ማንኪያ ባልሳሚክ ቪኔጋር 1 የሾርባ ማንኪያ ዘይት 1 የሻይ ማንኪያ ጨው 1 የሻይ ማንኪያ ቁንዶ በርበሬ እንዲሁም ግማሽ የሎሚ ውሃ ናቸው አሁን ደግሞ አትክልቶቹን አንድ ባንድ እንከትፋለን መጀመሪያ ግማሹን ኪያርና ግማሽ ሽንኩርት ከትፋለሁ ከዛም ቲማቲሙን ፐርስሊውን እዚህ ጋር ቃሪያ ማስገባት ከፈለጋችሁ ቃሪያ ማስገባት ይቻላል እንደየምርጫችን ማድረግ እንችላለን ተለቅ ባለ ዕቃ ላይ መኮረኒውንና ከትፍ ያዘጋጀሁትን አትክልቶቹን አስገባና አዋህዳቸዋለሁ እንደዚህ በደንብ ከተዋሃደልኝ በኋላ አረንጓዴውን ቦለቄ አቮካዶንና ዋልነቱን አስገባለሁ በመጨረሻም ለማጣፈጫነት ያዘጋጀሁትን ድሬሲንግ አደርግና ሙሉ ለሙሉ አዋህደዋለሁ ይሄን ይመስላል ምርጥ መኮረኒ በአትክልት እንደወደዳችሁት እርግጠኛ ነኝ አስተያየት ጥያቄ ካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ